መልክአ ሐሳብ በአዶና ቪሮስ የሚዲያ ፕሮግራም ዝግጅት ኃላፊነቱ የተወሰነ የግል ማህበርና በአዶ ሬዲዮ FM 94.3 የሚቀርብ ሳምንታዊ ፕሮግራም። ይህ ፕሮግራም አንኳር ማህበራዊ ርዕሰ ጉዳዮችን በተለያዩ የሐሳብ አቅጣጫዎች ፈትሻል። ተላላክ ሐሳቦች ነጥረው እንዲወጡ መድረክ በማመቻቸት በራሱ ሐሳብ ላይ የቆመ ማህበረሰብ እንዲፈጠር ያበረታታል። መልክአ ሐሳብ ሰላም ለእናንተ ይሁን የተወደዳችሁ የአዶ ቤተሰቦች እንደምን አመሻችሁ እንደምን ከረማችሁ ሳምንታዊው የመልክአ ሐሳብ ፕሮግራም እነሆ ሊጀመር ነው እስከ 4 ሰዓት ድረስ አብረናችሁ የምንቆየው የነገረ ጥበብ ተመራማሪው ጤነት ሰጠኝ የሳይንስ ሐሳቦች ተንታኝ አዊ ፋንታይና እኔም እስክንድር ክብራ ባለን በስቱዲዮ ስልክ ቁጥር ደግሞ በ0116676400 ላይ ባልደረባችን ቤቲ ተጠብቃችኋለች። አንዳንድ ሐሳቦቻችሁን ልታጋሩን ትችላላችሁ ማለት ነው። እንዴት አመሻችሁ እናንተ? ደና እግዚአብሔር ይመስገን በጣም ደና ነን። ያዱ ቤተሰቦችስ እንዴት ናችሁ ብለናል? አይለን እናንተም ለአዱ ቤተሰቦችም እንደምን አመሻችሁ እግዚአብሔር ይመስገን ሰላም ነኝ። ሳምንቱ በታሪክ ውስጥ እንዴት ነበር? ጥሩ ነበር። እንግዲህ ሳምንቱ አልቆ ይሁን እንግዲህ ለዛሬ ተገናኘን። ባንዴ ፍትያለ ቶሎ ነው የሚሄደው እንግዲህ እንዴት እንደሆነ አይታወቅም። ጊዜ ይሮጣል መሰለኝ። ጊዜ ይሮጣል። ክረምት የሚገባ መስሎ ትንሽ ግራ ጋብቷል። አዎ ትንሽ ግንቦት ላይ ያው ዝናብ ጣልጣል እያደረገ ነው። በዚሁ ከቀጠለ እንግዲህ እናገናኘዋለን ክረምትና በጋውን። አዎ መሀል ላይ ትንሽ ክፍተት ሊሰራ ይችላል ይመስለኛል ያው ፀሐይ ተወሰደ ስለሚፈልግ እንጂ የመሸጋሸግ ነገር ሆኖ መሰለኝ። አዎ እንጂ የውሃው አውድም ይጀምረው መቼ ነው ማለት ነው? ሰኔ 20 ምናምን አካባቢ ሰኔ 20ዎቹ ነው። አዎ ክረምት ገባ የሚባለው ሰኔ 20ዎቹ ውስጥ ነው የሚያወጣው ሁለተኛው አውድ። ያው እንግዲህ የመልክአ ሐሳብ ቤተሰብ ምን ያወራን እንደሆነ ይገባቸዋል ብዬ ነው። የሙቀት ወራቱ ያበቃና የውሃው ደግሞ ይገባል ማለት ነው። 91 ቀናት ደግሞ እሱ ይቆያል እስከ መስከረም 20 ምናምን ቤት ይጠላል ማለት ነው። ጥሩ እንግዲህ እሺ ወደ ዛሬው ንግባ ዝግጁ? አዎ ዝግጁ ነኝ። እንግዲህ በአራቱ መንፈሳዊ ጥበባት ላይ ያደረግን ያለነውን ትንታኔ እንቀጥላለን። ባለፈው ሳምንት በግኝታዊ መንፈሳዊ ዘርፍ ላይ ሁለተኛውን ክፍል ሄደን በታል ግን እንዳላለቀና በዚህኛው ሳምንት ደግሞ ተመልሰን እንደምንመጣ ቀጠሮ ሰጥተን ነው ከቤተሰቦቻችን የተለያየ ነው። ትክክል ነው። የዛሬ ሳምንት 4 ሰዓት ላይ ነው። ዛሬም እንግዲህ በዚህ በግኝታዊ መንፈሳዊ ጥበብ ላይ በተለይ ባለፈው ሳምንት በትምህርትና በሀገር ደረጃ ወርደን ይህ መንፈሳዊ ጥበብ እንዴት ይገለጻል የሚለው በተለይ በትምህርት ላይ በጥንት ጊዜ በጥንት ሳይሆን እንደው በቅርብ ሩቅ ውስጥ በኢትዮጵያ ውስጥ የምግባር ትምህርት ወይም የግብረ ገብ ትምህርት ተብሎ ይሰጠ ነበር እና ይህም አንዱ የግኝታዊ መንፈሳዊ ጥበብ በትምህርታችን ላይ በኢትዮጵያዊ ትምህርት ካሪኩለም ላይ ወይም ስርዓት ላይ እንዴት ገብቶ እንደነበር ያሳያል። ወደ ሀገር ደግሞ አምጥተ ነው በሀገር ደረጃ ህጎች ስርዓተ ህገ መንግስት ይቀረጻል። ከዛ ቀጥሎ ደግሞ ሌሎች ህጎች ይወጣሉ። እነዚህ የመስሪያ ቤት ህጎች መመሪያዎች በሙሉ በግኝታዊ መንፈሳዊ ጥበብ ላይ መሰረታቸውን ይጣሉ እንደሆኑ ሰፋ ያለ ትንታኔ ባለፈው ሳምንት ሰጥተናል። ይህን ያህል መንደርደሪያ ከሰጠን ያልጨረስንበትም ምክንያት በይህ መንፈሳዊ ጥበብ በሃይማኖት ላይ ያለውን ነው ዛሬ የምናየው። እንግዲህ በሃይማኖቱ ዘርፍ አራቱ መንፈሳዊ ጥበባት የራሳቸውን አሻራ ያኖራሉ። ይህንን ስንጀምርም ብለነው ነበር ከጥቂት ሳምንታት በፊት። በዛሬው ላይ ግኝታዊ መንፈሳዊ ጥበብ ወይም ዘርፍ በሃይማኖት ዘርፍ ላይ ያለውን ተጽዕኖ በመተንተን እንጀምርና ከዛ ወደ ንግርቶች እያለን ዛሬ በጣም አስገራሚ ነጥቦችንም እንነጋገራለን። ቤተሰቦቻችን አይ ሆፕ በከፍተኛ ጉጉት እንደሚጠብቁን ተስፋ አድርጋለሁ። ስለዚህ ከዚህ አለሳልሰን እንጀምረው። አዎ እንግዲህ ባለፈው አንተም እንዳነሳው ያነሳበት ሐሳብ ስለ ግኝታዊውን መንፈሳዊ ጥበብ ምን እንደሆነ ትንታኔ ሰጠን። እንግዲህ ምናልባት ያሉ ቤተሰቦች ያላደመጡን ካሉ ወደ ኋላ መለስ ብለው ዩቲዩብ ላይም ስላለን
በዛ ላይ መመልከት ይችላሉ ወይ ማድመጥ የሚችሉበት ሁኔታ ስላለ ወደ ኋላ መለስ ይያሉ እስከዛሬም ያሉንም ፕሮግራሞች በዛውስ መከታተል ይችላሉ። ሌላው እንግዲህ ባለፈው ሳምንትም ስናነሳ ከነበረው ውስጥ የግኝታዊ መንፈሳዊ ጥበብ ኢትዮጵያ ውስጥ በትምህርት ዘርፍ ላይ በዚህ በመንዳልከው በእንትኖች እነዚህ መግባርን በማስተማር በኩል ላይ ግብረ ገብ ትምህርቶች ውስጥ ቀደም ባለው ጊዜ እንደነበረና ይሄም ተማሪዎቹ ተግባራዊ እንዲያደርጉት እንደሚያበረታታ ማለት አስተማሪ ሲመጣ የመነሳት ያለባበስ ስርዓታቸውን እነዚህን የመሳሰሉ ነገሮች ላይ ትኩረት ሰጥቶ ይሰራበት እንደነበረ ባለፉት ሳምንታት ላይ ተነጋግረንበት ነበር። እንደዚሁም ደግሞ በመንግስት ህጎች ላይ ምናም ስንመለከት አሁን ባለው በኢትዮጵያ ሁኔታ ላይ በትምህርቱም ስርዓት ይሁን በመንግስትም ስርዓቶች ውስጥ እናይ ህጎቹን የማስተማር ጉዳይ እንጂ የመተግበር ነገር እንደሌለንበት ብዙ የሚያማምሩ ጥሩ ምንላቸው የሚያማምሩ የሚለው ቃል እንተውና እንደው ጥሩ ይሆኑ ማለት ምንም እዚህ ጎደላቸው ማንላቸው ህጎች እንዳሉን እንከሌላቸው በጣም ጥሩ ለሰው ልጆች ቢተገበሩ ውጤት ሊያመጡ ቢችሉ ህግጋቶች በብዛት እንዳሉን በሁሉም አቅጣጫ ላይ እንዳሉን ነገር ግን እነዛን የመተግበር ግን ልማድ እንደሌለን ወይም ደግሞ ባህል እንደሌለን የሚያሳይ ነገር ይታያል። እንግዲህ ያንን እንደ ባህል ለማድረግ ደግሞ ግኝታዊ መንፈሳዊ ጥበብን የሱን አካሄድ መከተል እንደሚያስፈልግ ግን የሱን ከመከተል ይበልጥ ይሄ አንጻራዊውን ዘርፍ በትምህርት ብቻ እንደዚህ ይባላል እንዲህ ቢደረግ ጥሩ ነው ይሄ ቢሆን ይገባል ምትለውቃል እንዲህ ማድረግ ይገባል እንዲህ መስራት ይገባል በመትል ብቻ እየደመደም ነው የመምጣት ነገር ይታያል። ስለዚህ እንግዲህ በአጠቃላይ ስናስብ የሚያሳየን ነገር ግኝታዊ መንፈሳዊ ጥበብ በትምህርት ዘርፎቻችንና በመንግስት እንትኖች ላይ ብዙም ጎልቶ እንደማይታይ ያሳያል። ነገር ግን ወደ ሃይማኖታዊ መንፈስ ዘርፍ ላይ ስንገባ ቀደም ባሉት ውስጥ ካሉት ያው ሃይማኖታዊ ክፍል ላይ ካሉት ዘርፎች ውስጥ አሁን የመጡት እንደዚህ በዘመናዊ ተብለው ከሚባሉት እንደ ፕሮቴስታንት ዘርፎች በቅርቡ ጊዜ ውስጥ የመጡት በአብዛኛው የአንጻራዊ መንፈሳዊ ጥበብ የመከተል ነገር ቢታይባቸው ከዛ ቀደም ላይ ያሉት በ12ኛው ክፍለ ዘመን ማብቂያ 13ኛው ክፍለ ዘመን መግቢያ አካባቢ ላይ ከዚህ ከአይሁድ መስፋፋት ሂደት ጋር በተያያዘ ያው ዓለም አቀፍ የሆነ እንቅስቃሴ ነው ወደፊት በስፋት ገብተን በዚህ ዘርፍ ላይ ስላሉ ጉዳዮች ትንታኔ የምንሰጥበት ይሆናል። ከዚህ ከማዕከለ ሰብ ጉዳይ ጋር ስናነሳ የመንፈሳዊ ዘርፎች ክፍል ስለምናመጣ ኢትዮጵያ በመንፈሳዊ ዘርፍ በኩል ላይ ያላትን ስፍራ በዓለም ላይ አታላይ ተብሎ የሚባለው ለ700 ዓመታት ያክል ይሆናታል ሲባል ምንድነው ያጣችው ራሱ መንፈሳዊ ዘርፍ የሚባለው መታወቅ ስላለበት ምናልባት ያዱ ቤተሰቦች ብዙ ጊዜ እኛ ተምሳሌታዊውን አብስተን ስለምናወራ ምናልባት ተምሳሌታዊ ነው ወይ ያለን ያለ ነው የሚለው ራሱን የቻለ አንድ ትልቅ ትንታኔ ስለሚጠይቅ ግን አሁን ለዛሬው ግን ዝብሎ ለማብራራት እንዲያመቸን በ12ኛው ክፍለ ዘመን ማብቂያ 13ኛው ክፍለ ዘመን መጀመሪያ አካባቢ ላይ አሁን የምናየውን ዓለምን ወደ መመስረት ደረጃ ላይ መጣው እንዲህ ከኋላ በኩል ላይ አብርሃማዊ የሚባለው መስመር ወይም ደግሞ ያይሁድ መስመሮች ናቸው በትልቅ ደረጃ ላይ ወደ ዓለም አቀፍ ደረጃ ላይ የገቡት በሁሉም አቅጣጫ ላይ ማለት ነውና ወደ 3 ዘርፎች ታላላቅ ዘርፎች ናቸው ወደዛ አካባቢ ላይ የመጡት። ከነዛ ታላላቅ ዘርፎች አንዱ አይሁድ ክርስትና የሚባለው ክፍል ወደ ኢትዮጵያ የገባበት ሁኔታ ነው። ኢትዮጵያም በዛ ዘርፍ ላይ እንግዲህ ከዛን ጊዜ ጀምራ ሙአምበሳ ዘነገደ ይሁዳ ብላ እንደመጣችና ያው ያይሁድን መስመርን የመከተል አይነት ነገር እንዳሳየች ያሳያል። ከዛ ጋር ተያይዞ ያው አይሁድ ክርስትና ስለሆነ ኢትዮጵያ ውስጥ በብዛት ሰፍቶ የታየው ኢትዮጵያ ቀደም ብሎ ጊዜ ውስጥ ኦሪትን እንድትከተል እንደነበረ ከዛ ወደ ክርስትናን እንደተቀበለች በኋላም ደግሞ ወደ ውስጥ ገብተን ስንመለከት ኢትዮጵያ የ3000 ዓመት ታሪክ ያላት እንደሆነ ያም ደግሞ ከንጉስ ሰለሞን ያው ከሳባ እንደሚጀምር ፈርስት ሚሊሊክ እንዳለ የነኝነኝን የመሳሰሉት ሐሳቦች ደግሞ በራሳቸው ሲታሰቡ ኢትዮጵያ ከአይሁዳዩ መስመርን በጣም አብዝታ የተጠቀመችና ከዛ ጋር አብሮ ተያይዞ ደግሞ ያው አይሁዳዊ መስመሮች በብዛት መሰረታቸው የሚጥሉት አብርሃም ሲከተልም በኋላ ላይ መጣው ሙሴ ላይ ስለሆነ ከዚህ ከቶራ ጋራ ተናይዞ ያው የሙሴ ህግጋቶችን ማምጣት እነዛን ደግሞ መተግበር ምናምን የመሳሰሉ ጉዳዮች ስላሉ ይሄ ግኝታዩ እሳቤ ኢትዮጵያ ውስጥ በጣም ሞር በአብዛኛው ሁኔታ ከዚህ ከክርስትናው መምጣት አይሁድ ክርስትና ነው ቀድሞ ሌላ የለም ማለት ፈልገን ሳይሆን ግን ከአይሁድ ክርስትናው መስፋፋት ጋር አብሮ ተያይዞ ኢትዮጵያ ላይ በጣም ጎልቶ እንደመጣና አብዛኛው ሲታሰብ ያ ነገር በጣም ተጽዕኖ ስር እንደወደቀች ኢትዮጵያ የሚያመላክት ነገር ያሳያል። ይሄ እንግዲህ በብዛት ስንመለከት እነዛ ህግጋቶችም ያው
ሃይማኖታዊ ክፍል ላይ ምን መለከታችሁ? በጣም በርካታ ህጎች ማለት ነው፣ በጣም በርካታ ስርዓቶች ወደ ተግባር መተርጎምን ስለሚጠይቅ የመንፈሳዊ ዘርፍም ስለሆነ ክፍሉ በዛ ክፍል ላይ የግኝታዊ መንፈሳዊ ጥበብ ከ12ኛው ክፍለ ዘመን ማብቂያ 13ኛው ክፍለ ዘመን መጀመሪያ ጀምሮ በኢትዮጵያ ውስጥ በጣም በስፋት እንደመጣና አሁን ተጽዕኖ ያሳደረበት ምናልባት ይሄ የፕሮቴስታንት ቅስቀሳ በኋላ የ14 ምናምን ጀምር ይባል እንጂ በኋላ ላይ ግን ወደ 19 ውስጥ ነው ያው የሚመጣው በብዛት ጎልቶ እንጠታ 18 19ኛው ምናምን ክፍለ ዘመን አካባቢ ላይ ያው የሰፋ መጥቶ ኢትዮጵያ ውስጥ አሁን ያለበትን ደረጃ ይዞ አሁን ያው ለዚህ ለቀድሞ ለነበረው 12 13 አካባቢ ላይ ለሚንቀሳቀሰው እንትን ታጫና እንዳደረገበት የሚያሳይ ነገር ያሳያል። እንግዲህ አጠቃላይ ሲታሰብ እሱ ነው ያለው። ሁለቱም ቢመጣ ግን ያው ምናልባት የዚህ ፕሮቴስታንት ሙቭመንት ያው የምዕራባውያኖቹ ስለሆነ ከአንጻራዊ መንፈሳዊ ጥበብ ስለሆነ ከጥቅል ነው የምንወስደው። ግን በኋላ ላይ ደግሞ 12ኛ ክፍለ ዘመን 13ኛ ማብቂያ ምንላቸው ጊዜያቶች ደግሞ የሚመጡት ደግሞ በአይሁድ መስፋፋት ጋር አብሮ ተያይዞ የመጣ ነው። ሰፊ ጉዳይ አለው ይሄ ክፍል። ትንሽ ከመንፈሳዊ ዘርፍም ጥናት ጋር በጣም ትልቅ አሁን ዓለማችን ላይ ያሉትን ትልልቁን የመንፈሳዊ ዘርፍ ጥናት የሚያዙት እነሱ ስለሆኑ ከዛ ጋር በደንብ መታየት ያለበት ዘርፍ ነው። አሁን እኛ ብዙዎቻችን የምናውቀው ያው ከፊት ለፊት ያለውን የመንግስታቶቹን ሀገራቱን ነው። የአይሁድ ሲባል ብዙ ጊዜ ሰው እስከ እስራኤል ጋር ነው የሚያያይዘው፣ እስራኤል ነው የሚያያይዘው። ግን እንደዛ ማለት አይደለም። ስለ እስራኤል አይደለም እያወራን ያለ ነው። እስራኤል አይደለም እያወራን ያለ ነው። ምናል ምክንያቱም ከዛ አለፍ ብሎ የመጡ ሳቢዎች አሉ። በትልልቅ መገለጥ ላይ የመጡ ሰዎች አሉ። ወደ ኋላ ገብቶ አሁን ላለችው ዓለም መሰረትን የጣሉ ናቸው። ከኋላ በኩል የሚታዩት ይሄ በየሀገሩ ሄደው አሁን የምናውቀው እንግሊዝ ላይ መሰረቱን አድርገው ነው የተንቀሳቀሱበት። ከዛ በኋላ በተለያዩ አውሮፓ ሀገራትም የተዞረ ያው በዓለም ላይ የሚገኙ ትልልቅ የጥበብ ዘርፎችን የመፈለግ ታላላቅ እውቀቶችን የማሰስ በነዛ ውስጥ ደግሞ ትልልቅ ምርምሮችን የማድረግ የመፈለግ ይሄ አብርሃማዊ መስመር ማለት አብርሃም ራሱን እንደነ ፈጣሪውን በመፈለግ ውስጥ በመጠየቅ ውስጥ ሄዶ እንዳገኘ ሁሉ እነሱም በዛ አይነት አካሄድ ሄደው በትልቅ ከፍታ ላይ የመጡበት ዘርፍ ያሳያል። እንግዲህ ከዛ ጋር ተያይዞ ነው እንግዲህ አንዱ ዘርፍ አንዱ የዛ አንዱ ብራንች ተብሎ ከሚባለው ውስጥ ይሄ አይሁድ ክርስትና የሚባለው ዘርፍ እንዳለ እና ያ አብሮ ወደ ኢትዮጵያም እንደመጣና ኢትዮጵያም ያማን ብዛ ነገደ ይሁዳ ብላ የይሁዳን ነገድ ይዛ እንደመጣች ያሳያል። በዚህ ዘርፍ በኩል ገብተን ስንመለከት እንግዲህ የይሁዳ ጉዳይ የሚመጣው ከዚህ ከያዕቆብ ጋር በተያያዘ ነው የሚነሳው። በእርግጥ 12 እንትኖች ናቸው እንዳሉ የሚታወቀው 12 ነገዶች ናቸው ያሉ የሚታወቀው። አሁን ዓለማችን ላይ የሚታወቁት ሁለቱ ነገዶች ብቻ ናቸው፣ ዮሴፍ እና የይሁዳ ብቻ ናቸው ያሉት እንጂ ሌሎቹ አይታወቁም። ኦልሞስት ጠፍተዋል ይሏቸዋል። ይጥፉ አይጥፉ እንግዲህ ራሱን የቻለ አንድ ጥናት ይጠይቃል። እንደገና ግን የሁለቱ ነገዶች እንዳሉና ከብዛት ግን በጣም በመስፋፋት ማለት ነው ዓለም ላይ ራሽያንም ጨምረህ ስፔንንም ጨምረህ ሌሎችም በጣም በርካታ ሀገራት እንግሊዝንም ብሎ ሰው የይሁድ ነገዱ በስፋት እንደተስፋፋና አሁን ለምናየው ሳይንሳዊም ብለው በትልልቅ ጥበቦች ውስጥም ብለው በሃይማኖታዊ በአብዛኞቹ ሃይማኖታዊ ዘርፎችም ብላቸው ሁሉንም ጨምረ ነው እስልምናንም ጨምረ ማለት ነው እና ሁሉንም ዘርፎች ሃይማኖታዊ ዘርፍ ጨምረ በዚህ ዘርፍ በኩል ከበስተጀርባ በኩል መንፈሳዊ ዘርፍ ጥናት ላይ እነሱ እንዳለና ትልቅ የነገደ ይሁዳ የምንለው ወይም የአይሁድ ነገዱ በጣም በስፋት በብዛትም እንዳለ የሚያሳያለ ዮሴፍም እንዳለ ይናገራሉ። ግን የበለጠ ጥናት ይጠይቃል። ያው ከግብጽ ጋር በተያዘ ወደ ግብጽም ሄዶ በራሱ የመንፈሳዊ እንትን የደረሰ ስለሆነ ህልመ ዮሴፍ ይባላል መሰለኝ ኢትዮጵያ ውስጥ እንትንም አለ መሰለኝ። እና እነዚህን የመሳሰሉ ሀሳቦች ያሉበት ነገር ያሳያል። ግን በጥቅል ግን ሲታይ ኢትዮጵያ ውስጥ ይህ አይሁዳዊ ክርስትና ከ12ኛ ክፍለ ዘመን መጀመሪያ ግና 12ኛ ክፍለ ዘመን ማብቂያ 13ኛ ክፍለ ዘመን መጀመሪያ አካባቢ ላይ ጀምሮ በደንብ ስር እንደያዘ ኢትዮጵያ ውስጥ በደንብ የሚያመላክት ነገር ያሳያል። ኢትዮጵያም በአብዛኞቹ አሁን ባለንበት ሁኔታ ኢትዮጵያ ቀድሞ የኦሪት ተከታይ እንደነበረች በኋላ ላይ ወደ ክርስትና እንደመጣች ታሪኳንም ስትናገር ያው የ3000 ዓመት ታሪክ እንዳላት ያው ከሰለሞን ስርወ መንግስት ከሳባ በኩል ላይ ኢትዮጵያ እንደመጣች እነዚህን የመሳሰሉ ታሪኮች ያሳያል። ስለዚህ ከዚህ ጋር አብሮ ተያይዞ የግኝታዊ መንፈሳዊ ጥበብ በጣም እንደመጣ የሚያመላክትበት ክፍል አለ። ኢትዮጵያ ውስጥም ብቻም ሳይሆን ዓለም አቀፍም ደረጃ አሁን ለምናውቀው አውሮፓም ላይ ቀደም እንዳልኩት አውሮፓም ሌሎችም ሀገራት ላይ እንደዚሁ ምዕራባውያን በአጠቃላይ ስንመለከት ግኝታዊ መንፈሳዊ ጥበብ በጣም ጎልቶ ይታይባቸዋል። እንዳልነው ስርዓትን ህግን የመጠበቅ እንትናቸው በጣም ጠንካራ ነገር ይታይባቸዋል። አሁን ትንሽ ያው እንግዲህ የዚህ አንጻራዊ መንፈሳዊ ጥበብ መምጣት ደግሞ በራሱ
ትንሽ ዘመናዊ የሆነ አቀራረብ ነው። እንግዲህ ሰውን ወደ እንዴ ነው እግዚአብሔር ሰውን ወደ እግዚአብሔር ከመስተጋ እግዚአብሔር ወደ ሰው ማስተጋት እንብል ይወልፍናል ፍልስፍናለውና እንዴ ነው ከፍ ካለበ ወደ አንዱ ወደ አንዱ ጠጋይ ማድረግ የሚልሳብ ዘከተኛ ወደ ከፍተ ከመስተጋት አሁን ደሳ ካልተቻለ ያን ዝቅ ማድረጉ ማሳየት ይቀላል የሚሉ ሳቢዎች ይታዩበታል። ለማንኛውም ግን በዝርዝር ነገር ስንመልከት እነዚህን የሚመስሉ ሐሳቦች አሉት። ኢትዮጵያ የራሷ የምትለው ነገር በዚህ ውስጥ ከ12 እስከ 13 ያክፍለ ዘመን በኋላ ያላት አይመስልምና ያው ከዛ ከውጭ በመጡት ውስጥ በዛ ውስጥም በማካተት ውስጥ ነው ይዛ የመጣችው ማለት ይቻላል። እንግዲህ ነው ሃይማኖት ያክፍል ድሮ ከዛው ሳንወጣ የሮማ ወይም ሮማዊው የሚባለው ክርስትና ወይም እምነት ከኢትዮጵያ ጋር ያለው ግንኙነት ምንድነው? ኢትዮጵያ ላይ ያሳረፈው ተጽዕኖ ሳለ ወይ? እንዴ በደንብ አለ። ከክርስትና ዘርፎቹስ ሌላው የሚነሳ የሮማያኖቹ ነው። አሁን እንዳልኩ እንደዚህ አይሁድ ክርስትና ወይም አይሁዳዩ የመስፋፋት ይሁዳ መስመሮች በስፋት የመስፋፋት ሂደት ያመጡት 12 ክፍለ ዘመን ማብቂያ 13ኛ ክፍለ ዘመን ላይ ነው በጣም ሞር መጡት። ከዛ ቀደም ባሉት ጊዜያቶች ላይ ያልነበረው የሮማያኖቹ ነው ግሪክ ጋራ ከተመልክቶ የመጣ ነው። ይሄ ደግሞ ከኮንስታንቲኖስ ጋር በተያዘ ከ3ኛው ክፍለ ዘመን ማብቂያ 4ኛው ክፍለ ዘመን መጀመሪያ አካባቢ ላይ ጀምሮ ዓለም ላይ መስፋፋት የአሌክሳንድሪያን ግብጽን ጨምረ እነዚህን የመሳሰሉ ነገሮች ላይ በጣም በስፋት የመምጣት ነገር ይታያል። ይሄ ግኝታዊ አይደለም ይሄኛው ምናባዊ ነው። እንደገና ይሄንን ለሚቀጥለው በምናባዊ ዘርፍ ላይ ስንመጣ ለብቻው ምናይ ይመስለኛል። ግን ዝም ብለህ በጥቅል ስትመለከት ግን በዓለም ታሪክ ውስጥ እነዚህ የመንፈሳዊ ዘርፍ ጥናቶች 700 ዓመታት የመምጣት ነገር ይታይባቸዋል። በባህሪያቸው እንደዛ አይነት ፓተርን አለ የሆነ ፓተርን አለ። ዝም ብሎ ለሚያጠናው ሰው ወይም የመንፈሳዊ ዘርፍ ጥናት ይሄ በዓለማዊውን አይደለም አሁን ያጠናን ያለ ሃይማኖቱን የምንን ሳይሆን የመንፈሳዊውን ያወራው ያለው ከጀርባ ያለውን ያወራው ያለውና ያው ለሐዱ ቤተሰቦችም ግልጽ እንዲሆንላቸው ከፍለፊት ያው የምናየው እኛንን ያው ክርስቲናውን ምንንም እንኖረው ግን ከበስተጀርባ ያለውን ያወራን ያለ ነውና ልክ እንደዚህ ስትሄድ ከኋላ በኩል ይደስተን በ700 ዓመታት ላይ ሆነ እንደዚህ ፓተርን ነገር የመስራት ነገር ይታያል። ከአንደኛው ክፍለ ዘመን ሁለተኛው ሶስተኛው ማብቂያ አካባቢ ግማሽ አካባቢ ላይ ድረስ ይመጣና ከሶስተኛው በኋላ ላይ እስከ 9ኛው 10ኛው ክፍለ ዘመን መጀመሪያ አካባቢ 11ኛው መጀመሪያ 10ኛው ማብቂያ አካባቢ ድረስ ኢትዮጵያም አሁንም በዚህ በመናባዩ እንትን ላይ በጣም እንትኑ እንደገጠማት የሚያሳይ ይታያል። ከዛ 11ኛው 12 ወደ 300 ምናምን ይላቸዋል 11 12 13 ይሄ ከ እንትን ይሄ ፓስተር ጆን እንትና ፕሪስተር ጆን ከሚለው ከሱ ጋራ በተያዘ ጉዳዮች የሚመጣ ይሄ 10 12 13 10 11 12 ላይ ድረስ የሚመጡ ክፍሎች አሉ። ይሄን ላሊበላ ናኩተላ ምናምን የነበሩባት የተለየ መስመር ነው። ይሄ መስመር ዓለም ላይ በጣም ታላቅ የሚባል መስመር ነው። በጣም ከበደልን የመልከጻዲቃዊ መልከጻዲቅ መስመር ተብሎ መሰረት ያለው ክፍል ነው እሱ ክፍልና ስለሱ ያው በስለማከለ ሰብስናውራ በኋላ በመጣበትም ሂደት ይሆናል። ግን ይሄ መሃል ላይ እንደመጣ ያሳያል። መጀመሪያም አካባቢት መጣ አንደኛው ሁለተኛው ሶስተኛው ክፍለ ዘመን ላይ ይሄው ሐሳብ እንደነበረ ኢትዮጵያውያኖች በጣም በትልቅ ለክሳያቱም ሰባሰገል መጓዝ የጥበበኞቹ እንደዚህ የክርስቶስ የምናምን ምናምን ስንመለከት ራሱን የቻለ አንድ ሁለት ድረስ እነዚህ ሰማዕታቶች እነ የሚጊዮርጊስ የሌሎችም እነዚህ ምናምን ስንመለከት የሰማዕታት ዘመን ምንለው ሁለተኛው ለዘመን ላይ እንደዚህ የሚመስሉ ሐሳቢዎች እዛው ውስጥ እንመለከታለን። በአጠቃላይ ግን ሲታይ እንዳልኩ 700 ዓመታት እንደገና 700 ዓመታት የሚያሳይበታል። አሁንም ከ13ኛ ክፍለ ዘመን ማብቂያ 12ኛ ክፍለ ዘመን መጀመሪያ 13ኛ ማብቂያ ጀምረን እስከ 2000 ያሁንኛ ያለንበት 2000 ደምረን ስትመጣ ደግሞ አሁንም አዲስ መስመር እየመጣ እንዳለ የሚያመላክት ነገር አዲስ ሐሳብ አዲስ እይታ አዲስ አቅጣጫ ዓለም ከዚህ በፊት ካሳየው ኢትዮጵያ ውስጥ ብቅ ማለት እየጀመረ ነው። ምናልባት እሱን ያው ወደፊት በስፋት የምናነሳ ይሆናል። ግን እንደነዚህ አይነት ሐሳቦች መምጣት ጀምረዋል አሁንም። ስለዚህ በሌሎችም በመንፈሳዊ ዘርፍ ጥናትም ይታወቃል እንደዚህ አይነት ነገር ሊመጣ እንደሚችልም ይገመታል። የመንፈሳዊ ዘርፍ ጥናት ስላለ ይሄ ክፍል ማለት ነው። ግን እንደዚህ ትንሽ ክፍል አይደለም። ለማንኛውም በቀላሉ ግን ግኝታዊ መንፈሳዊ ጥበብ በሃይማኖታዊ ክፍል ላይ በኢትዮጵያ ውስጥ ከ12ኛው ክፍለ ዘመን 13ኛው ጀምሮ በጣም ትስር ሰዶ እንደሚታይና
ስቲል ዛሬም ድረስ በዛ ውስጥ እንደገባ የገባበት ምክንያት የካይሁድ ክርስትና ጋራ አብሮት ያይዞ በጣም በጥልቀት እንደገባ የሚያመላክትበት ሂደት ነው ያለው። የሮማውያኖቹ ግን ከምናባዊ ጋራ ተያይዞ ከአራተኛው ክፍለ ዘመን ወይም ከሶስተኛው ክፍለ ዘመን አብቂያ አራተኛው ክፍለ ዘመን ጀምሮ እስከ ዘጠነኛው አስረኛው ክፍለ ዘመን ድረስ በጣም እንደመጣ ከግሪክ አማልክቶች ምናም ጋራ አብሮት ያይዞ የመጣ ክፍል እንዳለው መሀል ላይ ደግሞ እንደገና ማዕከለ ሰብ ምንለው ወይም የሰባውያን ምንላቸው እነሱ እንደገና ድጋሜ እንደመጡ ለ345 ብራምን ዓመታት እንዳ ከዛ በኋላ እንደገና የነሱን ዱካ ተከትሎ ደግሞ ብዙዎቹ ደግሞ ያንን ደግሞ ይዘውት ለመምጣት እንደሞከሩ ምናምን የሚያሳይ ነገር ይታያል ማለት ነው። ጥሩ ወደ ነገር ትንሂድ ይቻላል። ምክንያቱም ከዚህ በፊት በነበረን ቆይታ ንግርቶች በጣም ሀያል የሆነ በተለይ ደግሞ የማህበረሰብን ባህሪ በመቅረጽ ላይ በመግራት ላይ እንደዚሁም መጪውን ጊዜ በማሳየት ላይ ንግርቶች በጣም ትልቅ ቦታ እንዳላቸው ስንነጋገር ነበርና ለምሳሌ ከሁለት ዓመት በፊት በነበረን ቆይታ ኢትዮጵያ በአንጻራዊውና በተምሳሌታዊ መንፈሳዊ ጥበቦች መካከል ባሉ በሁለቱ ንግርቶች መካከል ያለውን አነጻጽረን አይተን ነበር። እስኪ ዛሬ ደግሞ ያው ተምሳሌታዊውን ደጋግመን እናነሳው ኢትዮጵያ ውስጥ በጣም የተሰር ስላለው ዶሚኔት ስላረገ ነው ይህ መንፈሳዊ ጥበብና አሁን ደግሞ አሁን እስካሁን በተቀስከው ግኝታዊው መንፈሳዊ ጥበብ ከ13ኛው ክፍለ ዘመን መጀመሪያ ጀምሮ ለ700 ዓመታት ቀላል ጊዜ አይደለም። በመቶ እንኳን ብንቆጥረው 7 ትውልድ ያህል የኖረበት መንፈሳዊ ጥበብ ነው ማለት ነው። ያ ማለት መንግስታት በዛ መንገድ ሪዮት ዓለማቸውን ቀርጸዋል ማለት ነው። ሃይማኖቶችም በዛ መንገድ ቀኖናቸውን አስቀምጠዋል። እንደዚህ ያልክ መዘርዘር ትችላል። እስኪ ከዚህ በፊት በነብክ እንደነበረን አካሄድ እናውራውና ለኢትዮጵያችን ግኝታዊው መንፈሳዊ ጥበብ ያለው ንግርትና ተምሳሌታዊ መንፈሳዊ ጥበብ ያለው ንግርት በሁለቱ መሃል ኢትዮጵያ ስትታይ ምን ተመስላለች? ትልቁም ጉዳይ እዚህ ጋር ነው ያለው። አሁን ምንድነው ያሁን ያወራንበት ክፍል ታሪክ ነው ዝም ብለን ያወራነው። ያው የታሪክ ተመራማሪዎች የየራሳቸው ነገር ይኖራቸዋል። እኛ ካል ነው በተለየ የሚያዩ ይኖራሉ። እኛ ካል ነው ደግሞ በተመሳሳይ ሁኔታም እኛ ያለውን የሚያስቡ ይላሉ። ወይም ደግሞ ከሁለታችንም ውጭም ደግሞ የሆነ ደግሞ ሌላ ሊፈጠር ይችላል። እሱ ብዙ አስቸጋሪ አይደለም። ይሄ የሰዎች ሀሳብ መግለጽ ስለሆነ የእይታ ጉዳይ ስለሆነ ብዙ ሚዙ ግን ከዚህ ለየት ይላል። ሚዝ በባህሪው ወይም ደግሞ ንግርት በባህሪው በመንፈሳዊ ዘርፍ በኩል የሚቀመጥ ሆኖ ሳለ፣ በማይታየው ውስጥ የተቀመጠ ሆኖ ሳለ በምሳሌ በንግግሮች ወይም ደግሞ በተረት በሚመስሉ ነገሮች ይቀመጥና ያ ነው ተግባራዊ የሚሆነው። 700 ዓመትም ተግባራዊ ሊሆን ይችላል፣ 1000 ዓመትም ተግባራዊ ሊሆን ይችላል። እንዴት ነው አንድ ነገር ገና በረቀት ምንድነው የሆነ እንት ታሪኮች ላይ ዝም ብለህ እንዴት ነው አባትን ገለ እናትን ታገባል ሚል ገና ህፃን ሆኖ ሲነግረው እና ሚል እንትን አለ እና አንድ ጊዜ ያስቀምጣል ከኋላ በኩል እና ያ ነው እዛ ሰው ላይ ያ እዛ ማህበረሰብ ላይ ወይም እዛ ሀገር ላይ ወይም እዛ ማህበረንት ላይ ተግባራዊ የሚሆነው እሱ በጥቅልቅ በዛ በጀርባ በኩል ያለውን ሚዙን ያስቀምጣል። በአንዲት ንግርት ያስቀምጣል። ዝም ብሎ በሆነ በተረት የሚመስል ነገር ዝም ብሎ ያስቀምጣል። ያ ያስቀምጣው ነገር በዚህኛው በእውኑ ዓለም ላይ በተጨበጠ ነገር በተተገበረ ነገር ያ ተረቱ በተረትነቱ ቀጥታ ሳይሆን የሚመጣው የዛ ጭብጥ ማለት የዛ ፍሬ ጉዳይ በዚህ ውስጥ እውን ሲሆን ታየዋለህ። እና ሄደ ስትመለከት ቀጥታ እንዴት መሬት እንዳረፈ ስታየው በጣም በሚገርም ሁኔታ አርፎ ታያለህ። ስለዚህ ሁሉም ይሄ መንፈሳዊ ጥበቦች ወይም ደግሞ መንፈሳዊ ጥበብ ምንላቸው ግኝታዊም መንፈሳዊ ጥበብ ምንለው አንጻራዊም ተምሳሌታዊ ሁሉም ንግርቶች አላቸው ከኋላ፣ ምክንያቱም ራሳቸውን የሚያስቀምጡት ከኋላ በኩል ስለሆነ ማለት ነው። ስለዚህ በዛ ውስጥ ግኝታዊ መንፈሳዊ ጥበብ በኢትዮጵያ ጉዳይ ላይ አሁን በኢትዮጵያ ጉዳይ ስለሆነ የምናወራው በኢትዮጵያ ጉዳይ ላይ ግኝታዊ መንፈሳዊ ጥበብ የሚያስቀምጠው ንግርት አለ። ግኝታዊ መንፈሳዊ ጥበብ ገንዲገር ቀደም ብለን በብዙ ጊዜ እንደተነገር ነው የአንድን ማህበረሰብ ባህል ነው የሚመሰረተው። ባህልን አኗኗሩን ወይም ደግሞ ማንነቱን ነው የሚመሰረተው። ባህልን አኗኗር ልማዱን ማለት ነው የለመደው ነገር አለ ባህሉን ነው የሚመሰረተው። አኗኗር ዘይቤውን ነው የሚቀርጸው። ስለዚህ አንድ ሰው በሆነ አኗኗር ዘይቤ ከተቀረጸ በዛ ነው የሚቀጥለው ማለት ነው። ለምሳሌ አሁን እንዳልነው ግኝታዊ መንፈሳዊ ጥበብ ከ12ኛው ክፍለ ዘመን 13ኛው ወደ ኢትዮጵያ ገብቷል ስንል አብዛኛው ባህላችን አኗኗራችንን በዛ ውስጥ ቀርጾታል ማለታችን ነው። መሰረታዊ ሆኖ ሊኖሩ ይችላሉ፣ ያልተነሱ ሊኖሩ ይችላሉ። ግን በብዙ ነገር ሲታይ ግን መሰረታችን እዛው አካባቢ ላይ እንዳለ ነው የሚያሳየው። ዞረን ዞረን እዛ ነው የምንሄደው እና ያው ወደ መጨረሻው አካባቢ ላይ የሆነ ነገር ስንፈልግ ሄደን መልሰን እዛው በአይሁድ ክርስትና ውስጥ ሄደን ራሳችንን የምናገኘው ማለት ነው። እና እንደዛ ሄደን የራሳችን ታዲያ ምንድን ነው ብለን ብንጠይቅ ምንም እንደሌለን ነው የሚያሳየው። እና ታሪኮቻችንም ምናችንም የፈለግነውን ሄደን ስንል በስተመጨረሻ ላይ ሄዶ እዛ ሲገባ እናገኘዋለን።
ይሄ ምንድነው የሚያሳየው? በቃ ኖኖራችንም እኛነታችንም በዛው ተቀርጾ ተቀምጧል እንደማለት ነው ሳቢ ያለው። ስለዚህ በዚህ መልክ የዚህ ግኝታዊ መንፈሳዊ ጥበብ የራሱ የሆነ ያስቀመጠው ክፍል አለ። ይሄ ያስቀመጠበት የንግርት ክፍል ዝም ብዬ በተረት ብለውሮ መሰለኛል ይሻላል በተረት ብለውሮና ከዛ ዳር ከመል ዝም ብዬ ባወሩሻልና ሰውየው ዝም ብለ ሰውን በልና መንፈሳዊ ጥበብ ወይም ግኝታዊ መንፈሳዊ በለው መንፈሳዊ ክፍል ምንድነው መንፈስን በለው ወይም ተመስል እሱ ብቻ ይወጣል ከውሃ ዳር አካባቢ ሲሄድ አንድ ሰው አሳ ያወጣል ውሃ ውስጥ እና ውሃ አሳ ሲያወጣ ያገኘዋልና ከዛ ምን እየሰራ ነው ይለዋል ከዛ ሲለው አይ አሳ ያወጣው ነው ማለት ነው ዛንዲ ነው መታወጣቸው ስንዴ ልታወጣቸው ቻል ካለው ሲለው መጀመሪያ አለው መጀመሪያ አካባቢ ከዛሬ 2 ወይ 3 ወራት በፊት እመጣና ዝም የዳቦ ፍርፋሪ ምናምን ነገር እየመጣ እዚህ ባህር ውስጥ በትናለው አለ እና አሳዎቹ ይሄንን የመበተነውን ዳቦ ፍርፋሪ ነገር እየመጡ መብላት ጀመሩ አለ ከተወሰነ ጊዜ መጀመሪያ ላይ ያው ዚኑር ፍርፋሪ አይኑር አያቆም ያው ሰፊ ባህር ስለሆነ ግን እዛ አካባቢ ስበተን አንድ አሳ ሲያገኝ ሁለቱ ብቻ እየተሰባሰቡ እየተሰባሰቡ መምጣት ጀመሩ አለ። ከዛ ስበተንላቸው ደግሞ ይመጣሉ አለ። ሁሌ በቃ ነው የሚጠብቁት አለ። በኋላ ላይ ከተወሰኑ ወራት በኋላ ባህር ውስጥ ራሱ ምግብ መፈለግ ተውዋል። እና ምግብ መፈለግ ተተው የኔን ፍርፋሪ መጠበቅ ነው በቃ አሳ በሙሉ እዚህ ጋር ነው የሚሰበሰበው አለ። በሙሉ ተሰበሰበ እዚህ አለ። እና መሰብሰቡን በደንብ እርግጠኛ ሲሆን መንጠቆ ማለት አሳ ማውጫ ልጅ እንደ ሽቦንት ነገር ነው እሷ ላይ ዳቦ አረግና ሌላ ዳቦ አልጥልላቸው ማለት እሱን አረግና ሰጣቸዋለሁ አለ እነሱ ያው የተለመደው ዳቦ ስለመስላቸው ብድግ አርገው ሲበሉት ያ መንጠቆ ከውሃ ውስጥ አወጣቸዋለሁ አለ እቴ ይሄኮ አሁን አንተ ያረክ ያለው አለው መንፈስ ግኝታዊ መንፈሳዊ ጥበብ ስለሆነ ይሄን ያለው አሁን እኮ አንተ ያረክ ያለው አለው እነዚህ አሶች የሚሆኑት በባህር ውስጥ ነው የራሳቸው አኗኗር ዘይቤ ባህል አላቸው ማለት ነው ባህርን እንደ አንድ ባህርን እንደ አንድ ባህል ወስዶት ነው ማለት ነው። የባህል አኗኗርን ብሎ ወስዶ ነው እና የራሳቸው የአኗኗር ዘይቤ የራሳቸው አኗኗር አላቸው። ከዛ ውስጥ አውጥተህ ወደ ምድር ስታመጣቸው ሌላ ዓለም ውስጥ ነው የምታመጣቸው። ሌላ አኗኗር ዘይቤ፣ ሌላ ተነፋፍስ፣ ሌላ ምናምን ነገር ነው የምታመጣቸው። እዚህ ካመጣቸው በኋላ እኮ እንደዚህ ካወጣቸው አለው ከዚህ በኋላ ባሉት ጊዜያቶች ውስጥ እኮ እነዚህ አሳዎች በህይወት ለመቆየትም ይሁን ላለመቆየት በአንተ የተያዙ ናቸው ብሎ ይለዋል። ከዛ ግኝታዊ መንፈሳዊ ጥበብ ብቻን ስለሚያቅ አሳዎቹን በዚህ መንገድ አሳ ሲል አሁን ለዚህኛው ይቀየራል ሐሳቡ ገብቷል። እንግዲህ ሰው ልጆችን ምናም ማለት ይችላል ከፈለክ ከለመዱት ከባር አስወጣና እንደ አሳ ነው ሰደውንም ወስዶ አወጣቸውና ቤት ወስዶ ገንዳ ሰራና ዛ ገንዳ ውስጥ ከተታቸው። እንግዲህ ያወጣበት መንገድ ስትመለከት መጀመሪያ በመስጠት ነው የጀመረው። ከዛ ለማድ እንዲመሰርቱ አረጋቸው ለመዱ በራሳቸው መኖር አቆሙ። ከዛ ወዲያ እሱ መጣባቂ መንፈስ ውስጥ ገቡ። ከዛ በኋላ አወጣቸው። ከዛ ካወጣቸው በኋላ ከትልቅ ባህር ውስጥ አውጥቶ በትንሽ ገንዳ ውስጥ እና በትንሽ ውሃ ውስጥ ባለችበት ገንዳ ለዛውም እሱ በሱ ቁጥጥር ስር በሚገኝ በግቢ ውስጥ ባለች ገንዳ ውስጥ እንዲኖሩ ለቀቃቸው አሳዎቹ። ስለዚህ እነዚህ አሳዎች ከዛ በኋላ ላይ ባለው ሂደት ላይ ኑሯቸው ህይወታቸው የተመሰረተው በዛ ሰው ስር ነው። ሁለተኛ የሚኖሩት በዛይ በተሰጣቸው ጠባብ ገንዳ ውስጥ ነው። ሲጀመር ብዙ ርቀትም ሄደው ማሰብ አይችሉ እንደዚህ በማለት እነዛ አሳዎች እየተራቡ 7 ትውልድ ደረሰ እዛ ውስጥ። አስ ኢትዮጵያ ጉዳይ እንደዚህ ነው ይላል ግኝታዊ መንፈሳዊ ጥበብ። ኢትዮጵያኖች ዳግም ተመልሰው ወደ ራሳቸው ማንነት ወደ ታላቅ ወደ ሆነው የራሳቸው ታላቅ መስመር ዳግም ተመልሰው ለመምጣት ያላቸው እድል ልክ የባህሩ እና የገንዳው ያክል ርቀት ይታይባቸዋል። አይ እንውጣና እንሂድ ብለው እንኳን ቢያስቡ ይላል እንውጣና እንሂድ ብለው ቢያስቡ ከገንዳው ውስጥ ወጥቶ ባህሩ ጋር ለመድረስ ያለውን ጊዜ በምን ይሸፍኑታል ይላል። እንዴት ብለው ከገንዳው ውስጥ እስከ ወንዝ ውሃው ባህሩ እስከሚገኝበት ድረስ እንዴት ይደርሳሉ? እንውጣና ወደ ማንነታችንን ፍለጋ እንሂድ ቢሉ እንዴት ብለው ነው የሚሄዱት? እዛ ቢያቁ ነው ማለት። ሁለተኛ በምን መመዘኛ በዛሽ በትንሽ ገንዳ ውስጥ ተቀምጠው ባህር መሆኑን በምን ያቃሉ? ባህር ውስጥ በራስ መብላት፣ በራስ መጠጣት፣ በራስ ሐሳብ መኖር፣ በራስ ማንነት መኖር፣ በራስ ነገር መኖር ምናምን በምን ያቃሉ? ባህር ውስጥ እኮ የራሳቸው ነገር አላቸው፣ በራሳቸው ቤት አላቸው፣ የራሳቸው ቄጤማ ውስጥ የሚኖሩበት የራሳቸው ነገር እንዳላቸው ይታወቃል እኮ። ግን ያ ሙሉ ለሙሉ ከነሱ ውስጥ ወጥቷል። ወጥቶ በአንድ ገንዳ ውስጥ በጠበበች ገንዳ ውስጥ ነው አሁን የሚገኙት።
ይሄ ደግሞ ሙሉ ለሙሉ ከወጡ በኋላ እንዴት ነው ወደ ማንነታቸው እንዴት ነው ተመለሰው ወደዛ መሄዱት? በምን መንገድ ነው መሄዱት ይላል። ስለዚህ ኢትዮጵያ ልጅ ስለራሳቸው ታሪክ ሊያወሩ ይችላሉ። እሱም እንደው በስሚ ማለት ውሃም ይባላል ብለው አንድ ሰፊ ውሃ ሊሉ ይችላሉ። ግን ስፋቱ ምን ያህል እንደሆነ አያውቁም። ውስጡ ምን እንዳለ ማቆም ምን ብቻ የስሚ ዝም ብሎ ማለት ነው። እንደው እሱም ካለ ነው እንደው አሁን እንደውም ያለ አይመስለኝም። ብቻ ዝም ብለን ለማውራት ያክል ነው። ግዴታ የሚያውቁት እነሱ ከዛ ግቢ ውስጥ ስላለ ነገር ነው የሚያውቁት። ወይም እነሱ ማንነታቸውን የሚመሰረተው ሁሉ ነገራቸው በዛ በግንዳ ውስጥ የተያዘ ስለሆነ ኢትዮጵያውያን ተመልሰው ወደዛ ወደ ነበረው ድሮ ማንነታቸው የመምጣት እድላቸው በጣም የመነመነ ነው። ስለራሳቸው ሺ ጊዜ ቢናገሩ ስለራሳቸው ሺ ጊዜ ቢያወሩ በብዙ ነገሮች የታሰሩ ናቸው። በኢኮኖሚው፣ በስሙ፣ በበረከቱ፣ በምኑ ማህት ነገር ላይ ኦልሬዲ ወጥተዋል። ከወጡ በኋላ እንደገና ተመልሶ ለመምጣት ለነሱ ከባድ ነው። አንዲቷን ቀን እንዴት ያልፈዋታል? ያው ከገንዳ ውስጥ ወጥቶ ያንን አሳሁን እየተፈራገጥክ ወደ ወንዝ ውስጥ ይሂድ ብትለው ገና ከገንዳው እንደወጣ 10 ሰከንድ የማይቆይም። ስለዚህ አርፎ ጸባዩን አሳምሮ እዛው ገንዳ ውስጥ ቢቀመጥ ይሻላል የሚል ሐሳብ ነው ያለው የግኝታዊ መንፈሳዊ ጥበብ የሚያነሳው። እንግዲህ መንፈሳዊ ጥበቦች በባህሪያቸው ምን አይነት ባህሪ ይታይባቸዋል? አንደኛው መንፈሳዊ ጥበብ የሚያስቀምጠው ንግርት ሌላው መንፈሳዊ ጥበብ ደግሞ መልስ ይሰጥበታል። ያ ማለት ምንድነው? አንደኛው ያንደኛውን ያጠፋዋል ማለት ሳይሆን ያ የሚባለው እነት እንደሆነ ሁለቱም ያቁታል እኮ ያ ነገር እነት ነው። ለከነ ኢትዮጵያውኖች ወጥቷል ከዚህ ወጣ። ግን በተምሳሌታዊ መንፈሳዊ ጥበብ ደግሞ ይሄን ያነሳል። ቀድ ባለፈው ነው የትራንስፎርሜሽን አንስተናል። ለከ እንደዛው ግኝታዊ መንፈስ ተምሳሌታዊ መንፈሳዊ ጥበብ ደግሞ እዚህ ላይ ደግሞ የራሱን ሐሳብ ይሰጣል። ምንድነው የሚለው? አይምሰላችሁ ይላል። ደግሞ ይሄኛው ደግሞ ተምሳሌታዊ አይምሰላችሁ ይላል። እና ለከ እንደዛው በፊት እንደሚያወራው ሰው እንትን ምንድነው ነብር ጅንጉርጉርነት ኢትዮጵያዊም ደግሞ ማንነት መልኩን አይለውጥም እና ይመስላችኋል እንጂ ይመለሳል ወደ ባህሩ። እንዴት ይመለሳል ይለዋል። እንዴት ይመለሳል? መቼስ ይሄ አሳ ከዚህ ከገንዳ ውስጥ ራሱ ወጥቶ በራሱ ይሄዳል ብለህ ካልክ በጣም አስቸጋሪ ነው ሲለው እሱ ቀጥሎ ያለውን ንግርት ይነግረዋል። ከ700 ዓመታት ኢትዮጵያ ውስጥ የሚመጣውን ነው የነገረው። ወቅ ቀጥታ የሚመጣውን ነው የሚነግረው። እና ከ700 ዓመታት ኢትዮጵያ ውስጥ ምን ይከሰታል ሲለው እሱን ይነግረዋል። ይሄኛው ምን ብሎ ይነግረዋል? አንድ ቀን አለው እነዚህ አሳዎች ገንዳ ውስጥ ተቀምጠው ስለ ባህር መጫወ ይጫወታሉ አለው። እና አንደኛው አሳ ተነስቶ ትልቅ ባህር አለ እና ያ ባህር በቃ ሰፊ ነው አለ። አንተ ዋኝተህ በቃ በወር በሁለት ወርም አልጨርሰውም አለ። በቃ ዋኝተህ አልጨርሰውም። ከዚህ ትወዘወዛለህ፣ ወደዛ ትሄዳለህ፣ ወደ ላይ ጣጥ ብለህ ተገለባብጠህ ትወርዳለህ። ምትበላው ምግብ እንደ ልብ ነው ያለው። ከዚህ ካማሩ እንቁዎች ምኖች መካከል ነው ሄደ ገብተ ምትተኛው ምናም በቃ ማን ነገር ያወራለታል። እና አጋጣሚ ምግቡን የሚያድለው ሰው ይሄ ዳቦ ጧጧት የሚሰጣቸው ፍርፋሪ ዳቦ ይዘመት የሚሰጣቸው ሲመጣ ሲያወሩ ይሰማቸዋል አሳዎቹን። አንደኛ የሚያወሩት በሱ ቋንቋ ነው። አንደኛ በጣም ያስደነገጠው ሰውየው ወይም መጋቢያቸው በጣም ያስደነገጠው ነገር እሱ ነው። ሲጀመር በሱ ቋንቋ እንዴት አወሩ? አሳ ናቸው። አሳ ከሆኑ መቼስ ያው መግባባትም ከቻሉ በራሳቸው ይነጋገራሉ እንጂ እንዴት በሰው ድምፅ ይነጋገራሉ? እና መጀመሪያ ሲመጣ ሌላ ሰው ከገንዳው ጀርባ የሚያወራ መስሎታል። በኋላ እየተጠጋ ሲመጣ አሳዎቹ ናቸው ሰብስቦ አንዱ መሀል ላይ ሆኖ ነው የሚያወራላቸው። ሌሎቹ ከበውት ምናምን ይሰማሉ፣ ሌሎቹም ይዛ። ከዛ በጣም ገርሞት ቀስ ብሎ ሲያደምጣቸው የሚያወሩለት ስለ ትልቅ ባህር ስለ ምናምን እና የሆነ በቃ ይሄ የተደበቅ ታላቅ የሆነውን ሚስጥራዊ ነገር ነው የሚናገሩት። ማለት ስለ ባህር ውስጥ ላለ ሚስጥራዊ ስለ ራሳቸው ጉዳይ ወይም ስለ ማንነታቸው ነው የሚያወሩት ማለት ነው። እና ከዛ በጣም ገረሞት እንዴት አንደኛ እንዴት ቋንቋ ቻሉ፣ ሁለተኛው ይህን ነገር ማነገራቸው። መቼስ 700 ዓመታት ነው የመጡት፣ 7 ትውልድ ነው የመጣው። 700 ሆነን ተሆነ 7 ትውልድ ነው የመጣው። ከሰባት ትውልድ በኋላ እነሱ የሚያውቁት እኮ እዛው ነው፣ እዛው ገንዳ ውስጥ ነው የተወለዱት፣ እዛው ገንዳ ውስጥ ነው ያደጉት። እንዴት ሆኖ ነው ስለ ባህር ማውራት የቻሉት? ከየት አምጥቶት ነው ባህር ስለ ባህር ስለ መውጣት ስለ መውረድ ለማወቁ ምናምን ብሎ በጣም ገርሞት፣ አንተ በጣም የሚገርም ነው አላቸው። ጠጋ ብሎ ያው በሱ ቋንቋ እያወሩ ስለሆነ በጣም የሚገርም ነው አለው። ያንን የሚያወራውን ነው ጠጋ ብሎት በጣም የሚገርም ነው አለው። ጥሩ ታልማለህ አለው። በህልሙ ያየ መስሎት ነው እና ጥሩ ታልማለህ እና በህልም ጥሩ ህልም አይተህ እውነት ህልም አይተሃል ማለት ነው። ጥሩ ህልም ታልማለህ ስለ ባህሩ። ግን የሚገርመው ነገር አለ ይህንን ያህል የፈለግከውን ያህል ብታልም ከዚህ ከገንዳ ውስጥ አውጥቶ ማን ወደ ባህሩ ይወስድሃል? ትልቁ ጥያቄ ያለው እዚህ ጋር ነው። አንተን ከዚህ ከገንዳ ውስጥ አውጥቶ ማን ወደ ባህሩ ይወስድሃል? ምክንያቱም ባህሩ ጋር ለመድረስ
እንደማትችል የታወቀ ስለሆነ ማውቀውን አውቀዋል ከለ ማንነትን ፈልጋ አግኝተዋል ችግር የለም ግን ማን ይወስዳል ብሎ ሲጠይቀው አንተ ተወስደኛል አለው ተነስ ገንዳውን ተሸክመ ይዘኝ ሂድ አለው ሰውየውም ተነስቶ ገንዳውን በትከሻው ተሸክሞ ወደ ባህር ይዞት ሄደ ይላል ከገንዳው ወጥቶ ወደ ውሃው ገባ ይላል ይህንን ማድረግ ይችላሉ በድቅድቅ ጨለማ ብርሃን ያበራሉ ኢትዮጵያውያኖቹ ቀላል ህዝቦች አይደሉም ሲል ተምሳሌታዊ ሐሳብ ይሄንን ይናገራል ምክንያቱም የሚመጡበት መስመር እና አንተ የመጣህበት መስመር በሁለቱ መካከል ጥንትም ዘመን ጀምሮ በሁለቱ መካከል ምን አይነት ልዩነት እንዳለ ይታወቃል ያ መልከ ጸዲቃዊ ነው የሚከተለው ያ አብርሃማዊ ነው የሚከተለው ስለዚህ በሁለቱ መካከል ያለው መስመር ምን እንደሆነ ስለሚታወቅ ገንዳውን ተሸክመ ራስ ይዛህት ይዳል ወንዙ ጋር ወስደህ እነዚህን አሶ ይተለቃል ይሄ እውን ይሆናል ሲል ተምሳሌታዊ ክፍል ያነሳል ማለት ነው ኢትዮጵያ ይህንን የሚመስል በሁለቱ በግኝታዊና በመንፈሳዊ መካከል የከረረ የሚመስል እጅግ የከረረ ጸብ የሚመስል ጸብ ከኋላ በኩል በመንፈሳዊ ዘርፍ በኩል አለ እና ይህ እውን ይሆናል ሲል ተምሳሌታዊ ክፍል ያነሳል መቼ ይሆናል ከ700 ዓመታት በኋላ ይላል ዘን ደግሞ እንግዲህ ያ መቼ ነው የሚሆነው እንዴ ነው የሚሆነው ምናም ቢለው እንግዲህ በእውን በዚህኛው ያ ንግርት ትክክል ነው ትክክል አይደለም አይ ወሬ ነው አይ ወሬ አይደለም ይሰራል አይሰራም ምናም ቢለው ጉዳይ በሂደት ምን ነው ያው አንጻራዊ የራሱ ነገር ስላለው ተምሳሌታዊ የሚመለሰው የራሱ ነገር ስላለው ስለዚህ በዚህ መንገድ ውስጥ የምንመጣበት የሚሆነና ወደፊት የሚታይ ይሆናል ግን በሁለቱ መካከል ላይ በማይታየው ውስጥ ያለው ንግርት ይሄ ነው በሁለቱ መካከል በኢትዮጵያ ጉዳይ ያለው ማለት ነውና ተምሳሌታዊ ክፍል ይሄንን ያነሳል ማለት ነው እንዴ ይቅርታ አድርግልኝ እሺ አሳዎቹ እኛ ነን እንዴ ያንዛም ያወሩት ገንዳ ውስጥ ወረድ ስለ አሁን ያለ ነው ሪያሊቲው ነባራዊ ሁኔታ የሚያሳየው በገንዳ ውስጥ እንዳለን ነው አዎ በዚህ ፕሮግራም ደግሞ ያወራናቸው ያሉት ነጥቦች ስለ ባህር ነው አዎ እና እኛ ሳንኖርባቸው የጥንት አባቶችን ጥበብ ያወራን ከነበረ የታመጡት ነው ከታመጡት አንባሉም እንግዲህ ተምሳሌታዊ ናሶች እንዳን ሁለት ናሶች እነዛ ናሶች ተናጋሪዎች አሁን ወደ ራሳችን ነገሮችን ከበጎትታች በፊት ምን እናድርግ ምንድነው ሐሳቡ የግኝታዊው መንፈሳዊ ጥበብ ኢትዮጵያ ውስጥ እውን እንደሆነ ሁሉም ሰው ይረዳል ምናልባት የተምሳሌታዊው መንፈሳዊ ጥበብ ደግሞ እውን ለመሆን ደግሞ እንደጀመረ ደግሞ የሚያሳይ ነገር ምልክትም እየመጣ ነው ያልነው በኋላ ወደ ፋ በስፋት በኋላ ወደ ማከለሰብ ስንመጣ ያንን በደንብ እያጠራ ነው ለህዝቡም እያጠራን መንባታችን የሚቀር አይመስልንም ግን በመንፈሳዊ ዘርፍ አኩል ይህ ሐሳብ ይታወቃል አይ አይመጡምም እነሱ አይሉም በነገራችን ላይ ሲጀመር እንደሚመጡ ያቃሉ እነሱም ቢሆኑ ያቃሉ ያቃሉ እነሱም ቢሆኑ ያቃሉ መንፈሳዊ ጥበብ ያቃል በዛ ጀርባ በኩል እንደሚመጡ ያቃል አመጣጣቸው ነው ግራ ያጋባው እንጂ እንዴት ይመጣሉ የሚለው ነው እንጂ ጉዳዩ አይመጡም የሚል ድምዳሜ የለም ንግርቶቹ ስላሉ ንግርቶቹ አሉ አግድ ንግርቶቹም አሉ አሉ አዎ ግን ንግርቶቹም አሉ ስላሉ እነሱም ቢሆን ከዛ ንግርት ተጠቃሚዎች ናቸው እኮ በነገራችን ላይ ሁሉ ያ አሳኮ ከሄደ በኋላ አንተም እንደራስህ ኖር እኔም እንደራሴ ነው ምን ለምንድነው ያ አሳብ ከባህር ተቀምጦ የመራባት ጉዳዩም ይበዛል እኮ ለዚህም ለውጪም ላለው ሰው እኮ ይጠቅመው ነበር ከገንዳ በገንዳ ውስጥ ተቀምጦ ከሚኖር አሳው በባህር ውስጥ ተቀምጦ ብዙ ምርት ይሰጠው ነበር ለሱም ለሱም ብዙ ይሆናል ሰውየውም ደግሞ ብዙ አሳ የማግኘት እድሉም ይጨምር ነበር እና ይሰፋ ነበር እና ያንን አለማሰብና እንደው አጥብቦ ማየት ነገር ስለሆነ ነው በሌላ አንጻር ሲታሰብ እኛ ኢትዮጵያውያኖች ያው እንደምትመለከተው በብዙ ነገሮች ውስጥ እቺ በገንዳ ውስጥ አበነን ያደነው የሚለው ጉዳይ በጣም የሚያስኬድ ሐሳብ ይመስላልና በብዙ መንገዶች ባን በግብርናውን በትሄድ በምንም በትሄድ ወተናል ቀስ ይያሉ አውጥተውናልና በማዳበሪያው አውጥተውናል በትምርቱ አውጥተውናል አሁን እንደ አሳው አሁን በራሳችን ተፈራግጠን እንደው ሲበራችን ዘክተን በራሳችን ሐሳብ እንቆም ይባል በታምር ሚሳካ አይደለም በጣም ያስቸግራል ያኛው ተምሳሌታዊ ያለው እስካልመጣ እንጂ ማለት መጣ አስተቀር እንጂ ማለት እንዴት ነው ምን ነው ለምሳሌ አሁን እንደው ዛሬ ጀምበር ተነስተን በዚህ ክረምት ላይ እንደው ገበሬው ሁሉ ማዳበሪያ እንዳያድል እና እንዳይቀጠቀም በቃ ዝም ብሎ ይራሱ በራሱ ይኑር ብለና አሁን ብንደመድም ምን እንደሚፈጠረው በሚቀጥለው አመት እርግጠኛ ነኝ ረሃብ ይመጣል ምክንያቱም ሰው መሬቱ ነው መሰለኝ ማዳበሪያ ለምዷል የሚለውና መሬቱ አይደለም በነገራችን ላይ ማዳበሪያ የለመደው ህሉ ነው እንጂ መሬቱ አይደለም አሁን ይሄ ራሱ እንግዲህ የጥና ተመራማሪዎቹ ምን እንደሚሉ አናቀም ግን እኛ በመናቀው ጥናት ውስጥ መሬቱ አይደለም የለመደው መሬቱ ችግር የለበትም መሬቱ ሳይሆን ህሉ ነው የለመደው
ስለዚህ ያንን ህል መቀየር በራሱ በጣም ከባድ ነገር ነው። አዝርት ውህደት ጥምር ጥምር ነገር የመፍጠር ባህሪ ስለሌላቸው ስለመጣመር ስለማይችሉ ወደ ኋላ የመመለስ ነገር ስለሚያደርጉ ማደበሪያውን ስተው በኋላ በሚቀጥለው አመት ላይ ወደ ኋላ ራሱን ወደ ራሱ ለመመለስ ሲያደርግ በጣም ዝቅተኛ ምርት ነው የሚሰጥ። እንደገና ራሱ ለመሆን ሲጀምር እንደገና አሁን አንተ ከኋላ በኩል ተጨማሪ እየሰጠው ብዙ ጊዜ ካላቆየው በስተቀር አይቆየምና እንደዛ አይነት ችግሮች ናቸው የሚታዩት። እና አሁን ያንን እናደርግ ብለን ምን ያህል ሊከብደን ይችላል? በብዙ ፕሮጀክቶቻችን ላይ እንደምታየው ኤንጂኦ ብዛቱ ብዙ ነው። ሁሉም ሴክተር በሁሉም አቅጣጫ በትምህርቱ ብትል በጤናው ብትል በመሰረተ ልማቱ ብትል ይሄ መንገዱ ምንም ሁሉም ብትል የተሳሰረነን አሁን ባለን ሂደት ላይና አይ በራሳችን እንቁም በራሳችን ገቢ ምናም ብንል እንዴት ነው የምንዘልቀው? ሰው ይው የሚጥልልን ፍርፋሪ ይቀርብንል ይቀርብንል የታሰዎቹ ምንድነው የሚሆኑት? አዎ መጨረሻ መሞት ነው የሚሆነው። ስለዚህ አችኑ ፍርፋሪ ጸባይ አሳም እዛችን ፖስት ይሻላቸዋል መልቀሙ ይሻላቸዋል እንጂ አጉል እንጣጥ እንጣጥ ማለቱ ያው ብዙ ላይ አስኪድ ይችላል ነው ሐሳቡ። ከተያ የዛ የተምሳሌቱ እስኪመጣ በግኝታዊ ነው የግኝታዊ ነው ያወራና አሁን ባለው ተጨባጭ ሁኔታ ኢትዮጵያ በእውን ሲታሰብ በብዙ መስመሮች ውስጥ በብዙ ሂደቶች ውስጥ ሃይማኖታዊን ክፍልም ብትመጣ ፖለቲካው መስመጣ በሁሉም መስመር ላይ ኢትዮጵያ በጣም ረጅም ርቀት መታለች ወደዚህ መታለች ጥላውታለች። እና አሁን በዚህ ባለው ውስጥ ወደ ራሴ ማንነት ወደ ራሴ እንትን ብትል አንደኛ ሲጀመር ያንን ማግኘቱን በራሱ ከባድ ጥያቄ ነው። በህብረተሰብ ውስጥ ያለው ራሱ ያሳሰብ ደረጃው ራሱ በጣም ዝቅ እንዳለ አሁን ያሳያል። ኢትዮጵያ ውስጥ ሰው ማግኘት ትንሽ እየቸገረ ነው። ስለዚህ ይሄ ራሱ በጣም ትልቅ ፈተና ነው በራሱ የሚሆነው። እንዴት አይነት ሰው ነው የሚገኘው? ያው እዛው አሳው ገንዳውን የለመደው ሰው ነው ያለው። አሁን በዛው በገንዳውስ ባሉ ጉዳዮች ላይ የሚመራመር በዛው በገንዳውስ ባለ ጉዳይ ላይ ትንታኔ የሚሰጥ ተበጥ ይሆነ። አዎ በዛው በገንዳው እንደውም ይባስ ብሎ ደግሞ ካንዱ ገንዳ ጥግ አንደኛው ገንዳ ጥግ ይሻላል ብሎ የሚከራከር ያለበት ነው። እዛው ገንዳ ሆኖ ማለት ነው እንግዲህ እንደዛ አይነት ደረጃ ይደረስንበት ስለሆነ እንዴት ሆነን ነው ወደዛ ምን ሄደው ቢለው ትንሽ አከራካሪ ጉዳይ አለበት። እሺ ተጨባጭ መንታ ይሰያል አብያ ሰባለ አሁን ጤንነት በንግርቶች ውስጥ ያስቀመጣቸው ነገሮች ሲያነሳ በመናየው ዓለም ላይ በተለይ ኢትዮጵያ ውስጥ በሚከሰቱት ነገሮች ስናይ ያቺ ፍርፋሪ የሰጠ የለመዱት የሚለውን አገላለጽ ስናየው አብዛኛው ይሄ የዓለም አቀፍ እርዳታ የምንላቸው ነገሮች ጋር በጣም ተያይዞ የሚታይ መስለኛል። በተለይኛ ሀገር ሁለት መሰረታዊ ከባድ የሆኑ የለመድናቸው ነገሮች አሉ። አንደኛው ራሱ የመንግስት እቅድ ራሱ ሲታቀድ የተወሰነ ከርዳታ የሚገኝ ተብሎ እስከ እቅድ ደረጃ ድረስ የሚሄድበት መንገድ አለ። ምንድነው ይሄ የሆነው? በረጅም ርቀት አሁን በደረስንበት ደረጃ ያመጣናቸው ነገሮች በሙሉ ከውጭ የሚመጡ ነገሮችን የሚፈልጉ ስለሆነ በራሳችን እነዛን ማቆም ስለማንችል ያንን ይዘን ለመሄድ ያንን እንደ አንድ የመፍትሄ መንገድ ተደርጎ የተወሰደበት እንትን አለ። እና ይሄ እርዳታዎች የሚደረጉባቸው መንገዶች ብዙ ጊዜ ያደጉት ሀገሮች ያላደጉት ሀገሮች ደግፈው ወደዛ ያመጧቸዋል የሚለው አይነት ታሳቢ ነው ያለው። ነገር ግን ምን አይነት የእርዳታ ያልተጠበቀ ደግሞ ውጤቶች አሉ። ለምሳሌ ብዙ ጊዜ ስናይ በአንድ ዘርፍ ላይ ብዙ እርዳታ ሲደረግ በእርዳታ የሚመጣው ነገር በነጻና በቀላሉ የሚገኝ ስለሆነ ሰው ድሮ ያንን ነገር ለማድረግ ይሰራ የነበረውን ጥረት፣ ሙከራ፣ ልምምድ እየተወው ስለሚመጣ ያ በራሱ የመቆም አቅሙ እየቀነሰ ይልቁንም በቀላል የሚገኘውን ነገር መውሰድ ይጀምራል። እና እነዚህ ነገሮች በረጅም ጊዜ ውስጥ ከገባን በኋላ የነበሩንን ችሎታችንን ስለምናጣው በዛ ነገር ውስጥ በራሳችን ከመቆም ይልቅ ሁልጊዜ ያንን እየፈለግን የመሄድ ነገር ያመጣል። በተለይ በዚህ ላይ ደግሞ ሲመጣ የምግብ እርዳታ ደግሞ የተጨማሪ የስነ ልቦና ጫና አለው የሚሉ እንትኖች አሉ። ምንም ሀገር ላይ ምግብ ከምንረዳው ገንዘብ ሰጥተነው ወይ ምግብ ገዝቶ እንዲበላ ማድረግ ራሱ ይሻላል ይላሉ። ሰውን ምግብ መርዳት ከተጀመረ ይላሉ ወይም የሰው ስነ ልቦና ውስጥ ያኛው ምግብ የሰጠውን ሰው ምግቡን ብቻ ሳይሆን የሚለውንም ሁሉንም ነገር እንዲከተል የማድረግ የስነ ልቦና ወይም ሄድ ሰብኮንሺየስ ማይንዱ ላይ የሚፈጥረው ጫና አለ የሚሉ ጥናቶች በብዙ ቦታዎች ይነሳሉና አሁን ያልካቸው ነገሮች በእርዳታ መልክ የሚመጡልን ድጋፎች
ላጭሩ ጊዜ የረዱን ይመስላሉ። ነገር ግን በረጅም ርቀት ውስጥ እኛ የምንፈልገው ነገር ላይ ከመድረስ ይልቅ ከዛ ይወጣን ይደረገናል። ለዚህ እንደው ሁለት ነገሮች ባለፈው ሳይ ይከነከኑኝ ነገሮች አሉ። ድሮ ልጆች ሆነን እኔ ትዝ የሚለኝ ዘይትና ስንዴ የአሜሪካ የእርዳታ ተብሎ በጣም ይመጣል እና ዘይት በጣም በረካሽ እንደ ልብ የሚገኝ ብዙ እንትን አለበረም። ስለዚህ የእርዳታ ዘይት ነው ብዙ ጊዜ ነበረው። አሁን ላይ ያለን የዘይት ችግርን ስናየው ያንን ኢንዱስትሪ ወይም በዛ ላይ እንሰራበት የነበረውን ነገር በቀላሉ በእርዳታ በመጣው ላይ ተኩና ልክ ያ ሲቆም በራሳችን ማድረግ አልቻለም። አሁን ዘይት እንዳለ ከውጭ ነው የሚመጣው። ብዙ የውጭ ምንዛሪ የሚወስደው ያ ነው። ስንዴውም እኛ ሀገር እኮ ስንዴ ይበቅል ነበር። አሁን በየአመቱ ምን ያህል ብር ነው ለስንዴ ግዢ የሚወጣው? ስለዚህ እንደው በተግባር እንደው አተኩረን ብናየው እርዳታ ይሰጡን የነበሩ ነገሮች ላይ በርትተን በራሳችን ችለን ሳይሆን የወጣ ነው። እነዚህ ሁለቱን በቀላሉ ልናያቸው ምንችላቸው ስለሆነ አሁን እንደውም ባለፈው ጊዜ ትልቅ የግብርና ሚኒስቴር ብዙ ሰዎች ተሰብስበው መቼ ላይ ነው ስንዴ ራሳችን አምርተን ከዛ መውጣት የምንችለው የሚል ንግግር መጀመር ተጀምሯልና እንደዚህ አይነት ድጋፎች ኢኮኖሚው እንዳይቆም ያረጋጉታል። እና እንደውም ባለም አቀፍ ደረጃም ግብርናን ሰብሲዳይዝ ያረጋሉ ሌሎቹ ያደጉት ሀገሮች። ታዳጊ ሀገሮች ግን ያንን ማድረግ ያለም ህግ አይፈቅድም። እና የግብርና ምርቶች ዋጋ በጣም ስለሚወርድ ታዳጊ ሀገሮች ያን አምርተው መሸጥ አይችሉም። ያም ዓለም ላይ ያለውን ኮንትሮል እንዲያረጋቸው ያረጋል የሚሉ ብዙ ወስብስብ ያሉ ነገሮች አሉ። እና እንደዚህ አይነት ስርዓቶች ህጎች እየተቀመጡ ሲስተሞቹ ከዛች ገንዳ ውስጥ እንዳንወጣ ያስቀሩናል የሚሉ አይነት ነገሮች አሉና አሁን እንዳልከው እንዴት ወጥተን እንሄዳለን የሚለው ፈተና ቢሆንም ነገሩ ግን ከዚህ ጋር የተያያዘ ነገሮችን በቅርባችን ልንገነዘብ እንችላለን የሚለውን ለማንሳት ነው። አዎ ትክክል ነህ። ምንድን ነው እሱ እነዚህ ምግብን በተመለከተ ምንም ነገራችን ላይ ሰው ቆሞ የሚሄድበት ስጋዊ አካሉ ከሚበላው ከሚጠጣው ያገኘው ነው አይደል? መቼስ ይሄ ሁሉም ሰው በዚህ የሚስማማ ይመስለኛል። አካላችን ይሄ ስጋዊ እኛነታችን የተገነባው ከምንበላው ከምንጠጣው ውስጥ ነው። ስለዚህ ከምን በላው ከምን ተጣው ውስጥ ደግሞ ሌሎች የሚሰጡን ከሆነ ደግሞ ያንን ነገር ግዴታ ይሄ እኛነታችን ይሄ ስጋዊ እኛነታችን ማለት ነፍሳችን ላይ ገዛ ይችላል። ግን ስጋችን ግን ተገዢ ለመሆን ግን እድሉ ሰፊ ነው። ምንም አጠያቂ ጉዳይ አይደለም። ሌላው ዝም ብለንም ስናስበው ብዙዎቹ ነው አሁን ብዙ እንስሳትንም ለማላመድ ምናምን የሚካሄድበት ሂደት በአብዛኛው ስትመለከት ይሄንን ሂደት ይከተላል። በማብላ በማጠጣት እንደዚህ ሆነ ነገር መስጠት ለምሳሌ ስታሰለጥነው የሆነ ነገር ካደረገ በኋላ የሆነ የምትሰጠው ምግብ ነው። ያንን እንትን እንዲያርግ እንቀሳቀንትን እንዲያደርግ እንዲለምድልህ ማለት ነው። የሆነ ነገር እንዲለምድ ለማድረግም እንስሳ ነው የምትሄደው። ስለዚህ ምግብ እንዳልከው በጣም መሰረታዊ ጉዳይ ነው። ከምግብ ከተረጅነት መውጣትን የሚያክል ታላቅ ነገር የለም። ራስን ለመሸጥ ነው በቃ፣ ምንም ጥያቄ ያለው ነገር አይደለም። ምግብ ተረጅ ከመሆን የከፋ ነገር አይደለም። ለምኖ ከሚበላ በረሃብ የሚሞት የተሻለ ይመስለኛል። በእኔ እምነት ነው ግን ይህ ሀሳብ እና ይሄ በጣም የሚያስኬድ ሀሳብ፣ ምክንያቱም ራሱን ነው አሳልፎ የሚሰጠው። እንዳልኩ አሁን እነዚ ሀሳቦች የመጀመሪያው ጥያቄ የመጣውም ይሄ ጉዳይ ነው። እነሱ ራሳቸው ጊቭ ኤንድ ቴክ ነው የሚሉት ክሳቤው ራሱ እና መስጠትና ማውጣት ነው መውሰድና መውሰድና ይሉታል። እና ይሄ ሀሳቡ ራሱ በዛ ውስጥ ነው የሚያቀነቅ ነው። ራሱ እንደ አንድ ፍልስፍና ነው የሚወሰደው። በዚህኛው ፈላስፍንትኖች ፊሎሶፈሮችም ይወስዱታል ይህን ሀሳብ። ያ ምንድን ነው የሚያሳይህ? ዝም ብለህ ያንን ዳቦ በበተንክለት ቁጥር ድሮ የሚኖረውን ያኗኗር ነገር ይተዋል። ምክንያቱም በነጻ የሚያገኘው ዝም ብሎ የሚያገኘው ምናምን ይሆናል። ግን ትልቁ ጥያቄ እሱ ሳይሆን በረጅም ርቀት ውስጥ ግን አይምሮ ውስጥም የሚወጣ ነገር መኖሩን ማሰብ ግን አስፈላጊ ነው። አይምሮ ውስጥ መስራት አለመቻሉ፣ ለምሳሌ አሁን ልመናን የለመደ ሰው አይተ ከሆነ ምንም የፈለግከውን ታምር ብታመጣ ሰርቶ መብላት አይፈልግም። በቃ በጣም ለዛ በጣም ከባድ ነው። ያ ምንድነው ከአይምሮ ውስጥ መሰርቶ ራሱን መቻልን የሚያክል ነገር አስወጥተህበታል። ይሄ በረጅም ርቀት ስታመጣው እሱነቱን ነው የምትቀይረው። ከቀየርከው በኋላ በራሱ መውጣት ያቅተዋል። ገባ ሂድ ብትለው እንኳን በቃ ራስን ቻል ብትለው እንኳን እንዳልኩ ከዛች ገንዳ እንዴት ይወጣል ነው ለሱ በጣም በጣም ከባድ ነው የሚሆንበት። ለምሳሌ አንድ መስሪያ ቤት ዝም ብሎ ተቀጥሮ የሚሰራ ሰው ራስን ችለህ እስቲ አሁን ኢንተርፕረነር ላይ ከሚገጥሙ ትልቅ አደጋዎች አንዱ እሱ ነው። ኢንተርፕረነር ስራ ፈጠራ ላይም ሰዎች እንዲገቡ ሲፈልግ በቃ ይሄ ስራ ተቀጥሮ ደሞዝ ጠብቆ መኖርን ይለምዱትና በራስ እስቲ ራስን ችለህ መስራትን ልመድ ስትለው በቃ ትልቅ ፈተና ነው ለሱ የሚሆንበት። ምክንያቱም እንዴት አይምሮ ሙሉ ለሙሉ ያንን ስለለመደ ማለት ነው። እና ይሄ ግኝታዊ መንፈሳዊ ጥበብ ምናልባት እኛ ህግና ስርዓት ሰጥቶ የሰዎችን መልካም አኗኗር ይመሰርታል እንደምንለው ሁሉ ሲመሰረት በአኗኗር ዘይቤያቸውን ይቀይራል ምናምን። ልክ እንደዛው አንድን ማህበረሰብ፣ አንድን ሰው፣ አንድን ህዝብ
ከሆነ አስተሳሰብ ወደ ሆነ አስተሳሰብ ለማውጣት ያገለግላል ማለት ነው። ለዚህ ተባቂ እንዲሆን እስረኛ እንዲሆን በገዛ ራሱ ነው የታሰረው ማለት ነው። ከዛ በኋላ ምንም እንዳልኩ ነው ገንዳውን ቁጭ ብሎ ሰውየው መጠበቅ አይገባው ትቷቸው አሳዎቹን ቁጭ ብሎ እረኛ አያስቀምጥም። ወጥቶ ይሄዱብኛል ብሎ አያስበን የት ይሄዳሉ? ምንም በቃ ከተወሰነ ጊዜ እንዳልከው ማለት ነው ለምሳሌ ዘይቱን በርዳ ተሰጧል በየሰፈሩ የሚመረቱ የነበሩ ንግድ ፋብሪካዎቹ በየበንደሩ የሚመረቱት የራሳችን የሆኑ ነገሮች ይወጡ ይመጣሉ። ይሄ በተመሳሳይ ሁኔታ በዚህ በሸማን ስራ ላይ አለ እና አንድ ጊዜ ላይ ገጥሞን ነበር። በዚህ ባሻንጉሊት ስራዎች ላይ ገብቼ ነበር እኔና ለጻዳት ቢሆን እዛው ስንገባ እነዚህ የሸማ ስራ ላይም በዚሁ ጉዳይ ላይ ምንድነው እነኚህ ሸማ አንቱኖቹ እነዚህ ጥጥ መፍተል ምናምን ፋብሪካዎቹ ወይም ከቻይና ከሌላ ሀገር የሚመጡ ክሮቹ ምናምን መምጣት ጀምረው ነው። እነዛ ሲመጡ እነዛኞቹን አስወጥቷቸዋል። መጀመሪያ ካይ በርካሽ በመናምናም ሲመጡ የሚሰራው ሰው ይወጣል። ከወጣ በኋላ ግን ወነሱ ወደ ሲመለሱ እኛ መቆም ያቀተናል። ወደ ድሩ ቦታችን አንመለስም። ሲቀርን መለሳለን ይላል ሰው ይመስላል። አሁን አሳዎቹ በቃ ዳቦ ሲቀርቆ በቃ ዝም ብለው እዛው ይጣበቃሉ እንጂ አይሄዱም። ይገርመው ነገር በቃ እዛው አካባቢ ነው ዝም ለምታገኝ ባይሰጣቸው እንኳን እዛው አካባቢ አይጠፉም። በቃ ሁሌ እዛው አካባቢ ነው መተው የሚቆሙት። ምክንያቱም ያ የፈለጉ የራሳቸው ምግብ በባህር ውስጥ የሚፈልጉት ነገር ሙሉ ለሙሉ ያወጡታል። እንደገና ደግሞ ይሄ በትውልዱ ሲገባ ደግሞ በጣም ከባድ ነው። ከአንደኛው ትውልድ ወደ ሁለተኛው ትውልድ ከሁለተኛው ወደ ሶስተኛው ትውልድ ሲሸጋገር ደግሞ በጣም አስቸጋሪ ነውና ኢትዮጵያ በብዙ መስመሮች ስታይ እንደዚህ ቀላል አይደለም። ኢትዮጵያ እንደዚህ በቀላሉ አሁን ከገባችበት አስቸጋሪ ሁኔታዎች ውስጥ ተወጣለች ብሎ ለማለት በጣም አስቸጋሪ ነው። ምክንያቱም በሁሉ መስመሮች ላይ የዞርን እየለመንን እኮ ነው አይደል አሁን ያለነው። የሆኑ ችግሮች በገጠመን ቁጥር በቃ አንደኛ ራሳችንን ማኔጅ ማድረግም ችግር አለብን። ራሳችን በራሳችንም ተሰባስበን እንዴት ነው አንድ ነገር መፍትሄ ለመስጠትም የመግባባቱም ችግር አለብን። አንድ ድምጽም የመሆን ችግር ይታይብናል። ይሄን በኋላ በመናባይ የምናነሳ ይሆናል። ሁሉም የየራሱ ምናብ ነው ያለው። ስለ ኢትዮጵያ በጠይቀው አንዱ ሌላ ምናብ ነው፣ ስለሌላው ሌላ ምናብ ነው። ሌላ ሐሳብ ሌላ ኢትዮጵያ ነው የሚያቀው፣ ያ ሌላ ኢትዮጵያ ነው፣ ያ ሌላ እንትን ነው የሚያቀው። የየራሱ ምናብ ራሱ ማህት አይነት ምናብ ተፈጥሯል። እና የምናባዩ ነገር በጣም በርካታ ስለሆነ በአንድ ስብሰባ ውስጥ እንኳን ገብተ መግባባት እንኳን ተግባብተ እንኳን ችግርህን በችግርህ ፈተህ ወደ እንትን ለመምጣት እንኳን ያንን አልቻልንም። ስለዚህ በእንደዚህ አይነት ሁኔታዎች ውስጥ ባለንበት ሰዓት ላይ እኛ ኢትዮጵያውያኖች ጀግኖች ነን ወደ ታላቅነት ምናምን ብንል ብዙ ርቀት የሚወስድ አይደለም። ለነዛኞቹም ዝም ብለው ነው የሚያዩት። ያው ሲቸግር በኋላ የተፈራገጠ ቢያስቸግር ዳቦውን ዝም ቢሉት እኮ በኋላ መለመን ይጀምራል። ዳር ላይ ቁጭ ብሎ ሰው በመጣ ቁጥር ጎንበስ ቀና ማለቱን አይተውም አሰው በአማራጭ የለውም አንዳችን ፍርፋሪ ፍለጋ ሲል ማለት ነው። እና አንድ ጊዜ አለመውጣት ነው እንጂ ከወጣህ በኋላ እንደዚህ የግኝታዊ መንፈሳዊ ጥበብ እንዲቀላል ነገር አይደለም። አንዴ ካስወጣህ በኋላ እንደማትመለስ እሱ ራሱ ያውቃል። እንደ ተምሳሌታዊው አይነት እስካልመጣልህ ድረስ ማለት ነው። እና ትንሽ ከባድ ያለ ነገር አለበት ማለት ነው። ስለዚህ ለማስታወስ ያህል ወይንም አንድ የመጣልኝም ነገር ስላለ ነው በኢትዮጵያ ደረጃ ብቻ ጥበብን ጉዳዩን እንየውና ባህሩ አለ ነው። አሁን ግኝታዊም ይሁን ሌሎቹ መንፈሳዊ ጥበባት ባህሩን አያደርጉትም ማንም አይወስደውም። ሲታወቀ ነው አለ እንድትረሳው ብቻ ነው እንድትረሳውና እንድትተው ነው እንጂ የሚያደርጉ እንጂ እኮ እነሱማ ዋናውን ሐሳብማ አይነኩትም ያንንማ አያጠፉትም። አለኩ ያኮ አለ። ግን ለኛ በአይምሯችን ለኛ ሚስጥር ሆኖብናል። የኛነታችን ለኛ ለራሱ እኛው ለባለቤቶቹ ሚስጥር ሆኖብናል። በቃ ይሄ ነው ዋናው ጥያቄ። ስለዚህ እኛ እንዴት ያ ሚስጥር ስለሆነብን እንዴት ነው ያንን ሚስጥር እንዴት ሊገለጥልን ይችላል? አይምሯችን ያንን ለመረዳት የሚችልበት እንትን የለውም። ይሄ ነው እና ቀድም ያለው ተምሳሌታውም ሲያወራ ያ ይገለጣል ነው ስትፈልገው እንጂ እንደው አሁን እንደገንዳ የሚያክል መጥቶ ምናምን ማለታችንም አይደለም። ያው በዚህ አንድ ደረጃ የሚረዱት ይመስለኛል። ያ ድብት ሰዎችም ይሄን የሚመስል ነገር አለ። ሳምንት በዚሁ ዘርፍ ላይ እንደገና ገብተን በስድስት ዘርፎች አሉ የጥበብ ዘርፎች። እነዚህ ስድስቱ ሚስጥረ ጥበብ የሚባሉት በስም በበረከት በምናምን እንላቸው እነዛን ኢትዮጵያ እንዴት እንደወጣችባቸውና እንዴት እንደተቸገረች ማሳየት ያለብን ይመስለኛል። እሱን ሳምንት ምንቀጥልበት። ስለዚህ በግኝታዊ መንፈሳዊ ጥበብ ላይ የሚደረገው ውይይት ሳምንት ይቀጥላል ማለት ነው። እናጠነቃለን ሳምንት የመጨረሻውን ክፍል። በጣም ጥሩ። ስለዚህ እንሰነባበት ያለን ጊዜ እንደዛ ይመስላል ያስገድዳል። እሺ እንግዲህ ቤተሰቦቻችን አብራችሁን ስለቆያችሁ እስካሁን ሰዓት ድረስ እጅግ በጣም እናመሰግናለን። ሳምንት እንደዚሁ ማክሰኞ 3 ሰዓት ላይ እስከነገናኝ ድረስ ፕሮግራሞቻችንን ያለፉ ፕሮግራሞቻችንን በዩቲዩብ ቻናላችን ላይ በድጋሚ ሊያገኙአችሁ ይችላሉ። ሳምንት እስክንገናኝ ላይቭ ማለት ነው በቀጥታ እስክንገናኝ እኛ በዚሁ እንሰናበት። ጤና ይስጥልኝ። አቢ ፋንታይና እስክንድር ክብራብ ነበርን። መልካም ሳምንት። ጤና ይስጥልኝ።